ኢትዮጵያ ከሶማሌላንድ ጋር የባህር በር ተጠቃሚነትን አስመልክቶ የተፈራረመችው የመግባቢያ ሰነድ ከጎረቤቶቿ ጋር ያላትን ሰላማዊ ግንኙነት በማያበላሽ መልኩ ቢሆን ተጠቃሚ ያደርጋታል ሲሉ ላሚኮ አስተያየታቸውን የሰጡ የአዲስ አበባ ከተማ ነዋሪዎች ተናገሩ። መግባቢያ ስምምነቱ ኢትዮጵያ በተለያዩ ምክንያቶች ያጣቻቸውን ኢኮኖሚያዊና ፖለቲካዊ ጥቅሞች ሊያስገኝላት ይችላል ነው ያሉት አስተያየት ሰጪዎቹ። ድልነሳ መንግስቴ አስተያየቶቹን አዘጋጅቷቸዋል፣ እንደሚከተለው ይቀርባል። በምንም መንገድ ቢሆን ኢትዮጵያ የባህር በር ቢኖራት ትናንት እያደግን ከመጣ ነው አንጻር ቢኖረን ኖሮ ከዚህ የበለጠ እናድርግ እንደነበረ ምንም የሚያሳይ ነገር መኖሩ ግልጽ ነው። ምክንያቱም ለባህር ለወደብ የምንከፍለው ነገር ብዙ ትምህርት ቤቶች ልንሰራበት የምንችል ብዙ ግንባታዎች ልናስኬድበት የምንችል ነገር እንደሆነ ይታወቃል። አሁን ይህንን ቢያንስ በከፊል የሚቀንስ ነገር ማግኘታችን ጥሩ ነው። ሻገር ትልቅ አገር ነች፣ ብዙ ህብረተሰብ፣ ብዙ ህዝብ ያለባት ናት። ወደብ ማግኘታችን ይጠቅማል እንጂ አይጎዳንም። ስለዚህ መንግስታችን ይበርታ፣ አገርን ያረጋጋ። ወደብ ያጣ ነው ቀድመን ነው በበፊቱ ነበረ ይህን ማሰብ የነበረብን። ከሞላ ጎደል ይኖረዋል ብዬ ነው የማስበው። ምክንያቱም የተሻለ ነገር ይኖራል እንጂ የወረደ ነገር አይኖርም። ለኢትዮጵያ ይህንን ነገር ማግኘቷ ማለት ነው፣ ይህን ውል መዋዋሏ የተሻለ ኢትዮጵያን የተሻለ ነገር ሊያደርሳታል የሚል ሀሳብ አለኝ፣ እምነት አለኝ ማለት ነው። ከጎረቤታችን ጋር በማያቃር መሆን አለበት ብዬ አምናለሁ። ምክንያቱም የምንሰማቸው ነገሮች አሉ። ያችኛዋ ሶማሌ እንግዲህ ዋናዋ ሶማሌ ደስተኛ እንዳልሆነች እየሰማን ነው። ይሄን ግን በሚያለዝም መልኩ መሆን አለበት። እነሱን ቢያካትት የበለጠ ሙሉ ይሆናል ደስታችን ማለት ነው። ደስ ብሎናል፣ ግን ደግሞ በሌላ ተቃራኒ ነገር ካለው ሌሎችም ተጨማሪ ከነበረው ጫና የሚጨምሩብን ከሆነ ግን ደስታችንን ሙሉ አያደርገውም እና እነሱንም ብናማክራቸው ምናልባት ሶማሌላንዷ የምታገኘው ጥቅም ያችኛውም ሶማሌ የምታገኝበት መንገድ ቢኖርና አንድ አይነት ሆኖ ቢሆን ጥሩ ነው። የህዝባችን ጉዳይ ነው ይሄ። ህዝባችን የሚስማማበት ከሆነ በሰላም ከሆነ ጥሩ ነው። ህብረተሰባችን ምን ያህል ያምንበታል? ይሄንን መወያየት ያስፈልጋል። ዋናው የዲፕሎማሲ የአቅም ጉዳይ ነው። ያ አቅማችን እንዳይዳከም ደግሞ አሁን እንዳልነው ነገር ሁሉንም በሚያሳምን መልኩ ቢሆን ጥሩ ነው። ዝም ብሎ ብቻችን የምናደርገው ነገር ነገ እኛ አሁን ያለነው ማለፋችን አይቀርም። ለነገ ትውልዳችን ጎረቤታችን ጋር የሚያቃቅር ነገር ጥለን እንዳንሄድ ጥንቃቄ ማድረግ ያስፈልጋል እንጂ ከዛ ውጭ ግን ያደረጉት ነገር እኔ ጥሩ ነው ብዬ ነው እና ለኢኮኖሚ ጠቀሚያችን በእርግጠኝነት ከፍተኛ ጥቅም ይኖራል ብዬ ነው ማስቀምጠው።